ብዙ ጊዜ አንተም ስትናገር እንደምሰማው የኢትዮጵያን የቀደመ ታላቅነቷን ትናገራለህ የኢትዮጵያ የቀደመ ታላቅነትና የታላቅ ሀገርነቷን ደጋግማ አትሰለችም ታወራለህ ትሟገታለህ መከራከሪያም ይዘህ ትቀርባለህ የኢትዮጵያ የቀደመ ታላቅ ሀገርነት ማሳያ ምንድነው ምንድነው ታላቅነቷ ኢትዮጵያን ታላቅ ያሰኛት ታላቅ ሀገር ያሰኛት ማሳያ ነገሮች ምንድናቸው ምንድነው ኢትዮጵያዊነት የሁሉ ነገር እንግዲህ ሞሃር ምንድነው የዚህ የዓለም ፍልስፎች ከታዋቂ ግለሰብ ነው የሚነሱት መሰረት የሚያረጉት ምንም ነገር ሲመልሱ ክርክርም ሲያመጡ ከፍልስፍና አውድ ነው የሚነሱት ከግሪክ ሊሆን ይችላል ከሮም ይሆናል ከፋርስ ይሆናል ከድሮ የኢጅፕት እና የአረብ ተመራማሪዎች ሊሆን ይችላል እኛ ያው እንደምታውቀው ዘመዴ እኛ በመላምትና በይሆናል አንናገርም መላምት እንዳንጠቀም ያደረገን ሰው የሆነው አምላክ ነው ፍጹሙ ፊታችን ቁጭ ስላለ ከዛ አንጻር እንፈልጋለን እንጂ እንዳው ጆርጅ እንዲህ አለ እንትና እንዲህ አለ ብለን ጊዜ አናጠፋም እና የኢትዮጵያ ታላቅነትን ስናወራ ከእግዚአብሔርና ከሰው ክብር ጋር ነው የምንነሳው ስለዚህ አሁን ግልጽ ይሆናል ማለት ነው መከራከሪያችን ኢትዮጵያ ታላቅ ነበረች ስንል በሰው ክብር ላይ ነው የምትመሰረተው እንዴ ሰው ምን ክብር አደረገው ስንል ያው አሁንም ወደ አምላካችን ተመልሰን ዘመን የማይቆጠርለት በዚህ ጊዜ ነበር አልነበረ የተባለ አምላክ መላእክት እንኳን አይተውት የማያውቁት በአምሳላችን ሰው እንፍጠር ብሎ በአምሳሉ የፈጠረናውን ብለን እናምናለን እንደሱ ምን እንኖራለን አሁን ጉድ ፈልቶብን ሰውን እየተበደረ የሚገል መሪ ያገኘን እንጂ እንዲሁ ፈርቶ ፍጡሩን የሚንከባከብ ነገስታት ካህንም ንጉስም እየሆኑ የሚሰሩ አባቶች የነበሩበት አገር ነው ይሄ እና ታላቅነታችን መሰረቱ እግዚአብሔርን ማወቅ እና በእግዚአብሔር አምሳል የተፈጠረውን ሰው ማክበር ስለ ሰው ክብር ሲባል ሌሎች ፍጡራንን ሁሉ መንከባከብ ነው እነዚህ ሶስት ነገሮች ናቸው ማለት ነው ቀጥሎ በሰውና ሰው መሃል ያለውን ግንኙነት መጠበቅ ነው እና ኢትዮጵያ ትልቁ ታላቅነት ሰውን ማዕከል ያደረገ ፈሪሃ እግዚአብሔር ያለበት ፍልስፍና ፖለቲካ አስተዳደር ዘይቤ የስነ ፍጥረት አጠባበቅ የርስት አከባበር አንድ ወሃቢያ ሰውዬ አለ በአንድ አመት ከመቶ በላይ ቪዲዮ የሰራብኝ እና በጣም እኔ ማናደዳቸው ሰዎች እሱን ጋብዘው ያወያዩታል እና እኔ ለምንድነው ኢትዮጵያኖች የአውሮፓን ቅኝ ግዛት ጦርነት ብቻቸውን ያሸነፉት ዓለም ሁሉ ሲሸነፍ ነጮቹ ሰው ዝንጀሮ ነው ብለው አሜሪካ ሄደው ቀይ ህንድ ፈጅተው አገር ሲመሰርቱ አውስትራሊያ ሄደው ሰው ፈጅተው አገር ሲመሰርቱ አፍሪካ መጥተው ሰው ባሪያ አድርገው ሲገዙ ኢትዮጵያ ሲደርሱ የተሸነፉት ለምንድነው የሚለውን ጥያቄ ስንመልስ አይ የሰው ልጅ በእግዚአብሔር አምሳል የተፈጠረ ነው እና ደግሞ የኖህ ልጆች ርስት ተካፍለዋል ጣሊያን ከራቡ መጥቶ ኢትዮጵያ መኖር ይችላል እንጂ አይ ታንሳላችሁ ርስት አይገባችሁም ማለት አይችልም መጥቶ መኖር ግን ይችላል ብለን ለዛ ለእግዚአብሔር ክብር ያደረግነው ስለሆነ የሃይማኖታችን መሰረት ነው ብዬ በመናገሬ ኦርቶዶክስ ለሆነ ነው ያሸነፍነው ብሎ እኛን ከድሉ አራቀን ብሎ አንዱ አብያ ፖለቲካ ሰራብኝ ማለት ነው እና እነዚህ ደካሞች እንዲህ አይነት ነገር ሊሉ ይችላሉ ግን እኔ ያልኩት የግድ ኦርቶዶክስ ብቻ አላልኩም የእግዚአብሔርን ታላቅነት የሰው ልጅ ክብር የሚያቆሉ ጀግና ይሆናል አልኩ ስለዚህ አንዱ ታላቅነታችን ከዚህ ነው ዘመዴ የሚመነጨው ሁለተኛው ታላቅነታችን ለዚህ ክብር የሚመጥን ስርዓተ ማህበርና ስርዓተ መንግስት መመስረት ነው ለዚህ ክብር የሚመጥን ስርዓተ ማህበርና ስርዓተ መንግስት አየህ ቁስ አምልከህ አበለጽጋለሁ ብለህ ተበድረህ አትገልም ማለት ነው ያን ጊዜ ሰው ነው የሚበልጥብን አሁን ያጋጠመን የሰውንም ክብር የሚያውቅ እግዚአብሔርን የማይፈራ ህሊናውን የማያከብር በቁሳቁስ እየተነካ ቅድም ምንድነው ያንን ወንድ ጓደኛህን ስትቀልድበት ቲኮ ሞጣ ነው ያልከው ቲኮ ምን እንደዚህ የቁስ ሰይጣን የያዛቸው ሰዎች ቤተ መንግስት ሲገቡ አገር ይዋረዳል ግን ሰውና እግዚአብሔርን ፈርቶ ሰውን ከፍ አድርጎ ስለ እግዚአብሔር ክብር ለሰው የሚገባውን ነገር የሚሰራ ስርዓት ሀገርን ታላቅ ያደርጋል።
የሀገር ታላቅነቱ ሚስጥር እሱ ነው ብዬ ነው እንግዲህ የማምነው ብቻ ሳይሆን እሱም ነው ማስረጃ ለማቅረብ ያህል ስልጣኔዎችን ብንመለከት የባቢሎን የፋርስ የሮም የግሪክ እነዚህን ሁሉ ስናያቸው በታሪክ ውስጥ የመጨረሻው ረጅሙ ስልጣኔ 600 ዓመት ብቻ ነው መኖር የቻለው ምክንያቱም በጥንቆላና በኮከብ ቆጠራ በወረራና አገር በማስፋት ላይ ነው የሚመሰረቱት ግሪክ ሲደርስ ትንሽ ፍልስፍና ጨመረበት ግሪኮ ሮማን ሲሆን ደግሞ ያን ኮከብ ቆጠራውን ፍልስፍናውን አዋህዶ ጣዖትን መንፈሳዊ ነገር ጨምሮ በሶስት ሆኖ መጣ ማለት ነው ክርስትናም ከመጣ በኋላ 400 ዓመት ኖሮ ኑፋቄውን ከድሮ ጠርቶ እንደገና በሊዮን ምክንያት ወደቀ ኢትዮጵያን ስታይ ከመርከብ ከወረድን ጀምሮ ኖህ ጊዜ ኖህ ከመርከብ ከወረደ ጀምሮ ልጆቹን ይዞ ኖህም በመርከብ ያዳ ነው ከጥፋት ውሃ ያዳ ነው ምክንያቱም እግዚአብሔር ስለበዛህ አይደለም እሱን ስለመሰልክ እሱን ስለታዘዝክ እሱን ስለአከበርክ ነው የምትከበረው ስለዚህ እሱን ያስከበረ እሱን ከጥፋት ውሃ ያዳነ ያ የቤተሰብ አስተዳደር የህዝብ አያያዝ ያ አስተሳሰብ ይዘን ነው አፍሪካ የመጣ ነው እሱን ይዘን በህገ ልቦና ስንኖር እግዚአብሔርን ያስቸገሩ ቃል ኪዳን ተገብቶላቸው እያለ በአብርሃም አባታችን በኩል እግዚአብሔርን ያስቸገሩ መጽሐፍ ካልተጻፈላቸው በስተቀር እሺ ማይሉ አስቸጋሪ ሰዎችን ለማስተዳደር እግዚአብሔር የጻፈው መጽሐፍ ኦሪት ደግሞ መጣ እኛ እኮ ከዛ በፊት ከዛ ላቅ ባለ መንገድ ነው የምንኖረው እሱን ደግሞ ተቀበል እያልን ፍጹሙ ጌታችንን ተቀበል ስለዚህ 5000 ዓመት ያልተቆራረጠ ስልጣኔ የሚኖረው ኢትዮጵያ ውስጥ ብቻ ነው። ይሄን ታላቅነት ያገኘነው ከእግዚአብሔር ጋር ባለን ስምረትና ለሰው ባለን ክብር ስለሰው ብለን ስነ ፍጥረትን ስለምናስተባብር ነው። አሁን ስለሆን ብሎ ሰውን የሚያጠፋ መጣብን። አይ ውድቀታችን እዛ ውስጥ ነው የሚገባው ማለት ነውና የፍጥረት ሁሉ ንጉስ የሆነውን ሰው የምርት ግብአት ማድረግ ለምሳሌ ወላድ ሴቶችን መርጠ መርፌ እየወጋ ለአረብ ባርነት መላካውን ምን ይባላል? ከዛ በመጣው ዶላር ደግሞ ህንፃ ሰርተ ህንፃን ለማስዋብ ሸክላ ከቻይና ኢምፖርት ማድረግ እህትን ሸጠሃል እኮ ተመልከት። በጭቃ ቤት ብትኖር አይሻልህም? እንዲህ አይነቱን ታላቅነት ያጣ ነው ታላቅ ያደረገን ሚስጥሩ ፈሪሃ እግዚአብሔር ስላለን በመላምት ስለማንመራ መላምታዊ ስነ መንግስት ስለማንከተል ዲሞክራሲ ነው ብለን ብዙ ሰው አንጫጭተን ስህተትንም ቢሆን ህግ ስለማናደርግ ነው። ምክንያቱም ጫጫታ ያው የምታውቀው ነው አይደለም? ያን ወንበዴ በርባንን አስፈትቶ እውነት ጌታን ያሰቀለ ስለሆነ የኛ ፍልስፍና የተለየ ነው። ታዲያ ዲግሪ የቀሰፋቸው ሰዎች አሁን እምቢ ብለው ያው ከጎረቤት ካልቀዱ ስለማይሆንላቸው በዚህ አጋጣሚ አንድ ፈላስፋ ያለውን አሁን አብይን የሚያማክር ፈላስፋ ያለውን ልንገር። ፈላስፋ ይመስለኛል የአዲስ አበባ ዩኒቨርሲቲ መምህር ጉዳዩን ስናገር ስሙን ባናነሳም ታውቀዋለህ። ኢትዮጵያ ታላቅ የነበረችው በአክሱም ዘመነ መንግስት ነው። የባህር በር ነበራት። ባህር ተሻግራ ሌላውን ነጻ ታወጣ ነበረ። ግን ክርስትና ሲመጣ ወደቀች። ማሳያው አለ የአክሱም ሐውልት ወደ ላይ ነው የተሰራው። የላሊበላ ህንፃዎች ወደ ታች ነው የሰሩት እና ወደ ታች ወረድ ነው በክርስትና ነው ብሎ ተፈላሰፈ ማለት ነው። ይሄ ነው አብይን የሚያማክረው። አሁን የኢትዮጵያን ታላቅነት የዩኒቨርሲቲ ዲግሪ የቀሰፋቸው የሰሙትን እንዲህ ማሰብ ያቆሙ የሀገራቸውን ጥበብና እውቀት እምቢ ያሉና ያመፁ ደብተራዊ እውቀት እያሉ የሚሳደቡ ድውያን አእምሮች ሊረዱትም አይችሉም ለትንሣኤም አይሆኑንም። እና የራሳችን እየመረመርን መሄድ አለብን ብዬ አስባለሁ። ዘመዴ በጣም ግሩም ነው ነገርየው። በጣም ብዙ ያነጋግረናል፣ ያፈላስፈናል። መምህር ግን አንዳንዴ ይሄ ስም አይጠቀስም የሚባለው ከሚዲያ የራቁ የአደባባይ ሰዎች ያልሆኑ ሰዎችን ነው መጥቀስ የሚከለከለው ማለት ነው። ምንም ውስጥ የሌሉ ሰዎችን በማጀት በጓዳ ያሉ ሰዎችን መጠቀም ግፍም ነው ኃጢአትም በስክሪን የታዩ ሰዎች ሀሳባቸውን በአደባባይ የገለጹ ወንጀልም አይደለም።
ባልና ሚስት አጠገብ ላጠገብ ሆኖ ሚስትየዋ ምንም አይነት የሚዲያ ሰው ያልሆነች ምንም ውስጥ ተሳትፎ የሌለች የእሷን ፎቶ ከባሏ ጋር እኩል ማሳየት ወንጀል ነው። የእሷን ከልሎ የእሱን የአደባባዩን ሰው ነው የምናሳየው። እስከዚህ ድረስ ነው የሚዲያ ጥንቃቄ ያለው እና በእሱ እንሄዳለን። አሁንም ከኢትዮጵያ ታላቅነት አንወጣም። ብዙ ሰዎች ኢትዮጵያ ኢትዮጵያ ስንል የሆነ ጠርዝ እና የሆነ ጽንፍ ላይ የቆምንና ኢትዮጵያ የምትባል ሀገር ራሷን አንድ እንትን ሰተናት የምናመልካት እንደ አንድ የእምነት ደረጃ የምናሳያት አድርገው የሚቆጥሩ አሉ። ለምሳሌ ጠቅሳለው ስም አቶ ጌታቸው ረዳ በአንድ ቃለ መጠይቃቸው ላይ ኢትዮጵያ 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 ይባላል፣ የኢትዮጵያ አምላክ ይባላል፣ ኢትዮጵያ ለዘላለም ትኑር ይባላል ምናምን፣ ይሄን ሁሉ ከተቃቀሱ በኋላ ምንድነው የሚሉት? ኢትዮጵያ ግን ከሶሪያ በምን ትለያለች? ከየመን በምን ትለያለች? ከምናምን በምን ትለያለች? ያንን መነሻ አድርገው በተለያየ ጎራ ያሉና ኢትዮጵያዊነት ላይ ጥቃት ማድረስ የሚፈልጉ ሰዎች እውነት ነው የኢትዮጵያ አምላክ የምንለው ኢትዮጵያ ኢትዮጵያ የምንለው እንደ ሶሪያ ከመፍረስ ያድናል ወይ? ከኢትዮጵያ በላይ በመጽሐፍ ቅዱስ ላይ ስማቸው የተጠቀሰ ብዙ ሀገራት አሉ፣ ግን ፈራርሰዋል። ኢትዮጵያም የምንለው መጽሐፍ ቅዱስ ላይ ብትጠቀስም መፈራረሱ አይቀርም። ስለዚህ ይሄ ኢትዮጵያዊነት የሚባለው ነገር እኛ ያላወቅ ነው፣ ግን እንደነ መምህር ፋንታሁን ዋቄ አይነትና ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ምሁራን ያወቁት ምንድን ነው የሚል ጥያቄ ያነሳሉ። ምንድን ነው ኢትዮጵያን ከሶሪያ ከግብፅ ከየመን ከኢራቅ ከምናምን ከፈራረሱ ተብለው ካፈራረሷቸው ሀገሮች ከነ ሶማሊያ ለይተን እሷም እንደነሱ ትፈርሳለች መጽሐፍ ቅዱስ ላይም ብትጠቀስ የሚያሰኛት ምንድን ነው? ምን የምትለይበት ምክንያት? ይሄ ነው ከባዱ ነገር። ምን ማለት መሰለ ዘመን ይሄ ውሃ ነው ያው እንጠጣዋለን እና የእኛን እውቀት መንፈሳዊውን ትርጉም የማያውቅ ሰው ጸበል ነው ስንለው እንዴ ውሃ እኮ ነው ቢል አይፈረድበትም። አሁን ቅድም የጠቀስከው ሰውዬ እነ ጌታቸውና መሳዮቹ ሰዎች ከሶሪያ አትለይም ከየመን ወይ ከሊቢያ አትለይም ቢሉ ደግሞ ልትፈርድባቸው አይችልም። ይሄ ውሃን ብቻ የሚያይ ሲጠማው የሚጠጣ ስጋን ብቻ የሚያውቅ ሰው ነው አይደል? ውሃን ደግሞ በመንፈስ የሚያይ ሌላ ሰው ነው። በቤተክርስቲያን ወይንን የሚያይና ቤተክርስቲያን ከገባ በኋላ የሚሆን የሚያውቅ ሰው የተለያየ ሰው ነው። ልክ እንደዛ ከሆድ ሌላ ጌታ ከምድር ሌላ ሀገር የማያውቁ ሰዎች ኢትዮጵያ ስትላቸው እርሻው የሚያስግጡት ሜዳ፣ አሁን ሰው ገለው መሬት የሚያሰፉ ሰዎች እኮ ከሆድ ሌላ ጌታ ከምድር ሌላ ሀገር የማያውቁና የሰውን ክብር ከሆድ በሆድ ልክ የሚያዩ ሰዎች ናቸው። እና እግዚአብሔርን ሳያውቁ ዲግሪ የሚደርቡ የኢትዮጵያን ጥበብና እውቀት ሳያውቁ ስልጣን የሚይዙ ሰዎች ጥያቄ ነው ይሄ። ይሄን ነው የዲግሪ መቅሰፍት የምለው። ጸረ እውቀት ሆኜ አይደለም። እግዚአብሔርን የማያውቅ ማንኛውም እውቀት አንትሮፖሎጂ፣ ቲዮሎ ምንድነው፣ ሶሾሎጂ ምንድነው፣ ሳይኮሎጂ ስነ ምንድነው፣ አንዱ ደግሞ ሶ ምናምን የሚሉ ሎጂ ብዙ ነው። ይሄን ዲግሪ ደርበው ደርበው የሰውን ክብር የእግዚአብሔርን ታላቅነት የሰው ክብርና ከርስቱ ጋር ያለው ግንኙነት ስጋና መንፈስን ይሄን ሁሉ ሙሉ አድርጎ የማያውቁ ከአውሮፓ ትምህርት ሰው ያው ዝንጀሮ ነው በዝግመተ ለውጥ ነው የመጣው። ስለዚህ ደግሞ እኩል አይደለም ዝግመተ ለውጥ፣ ቶሎ ፍጥረታቸው እያለቀ ፍጹም የሚሆኑ አሉ፣ ከኋላ ከኋላ ደግሞ የሚከተሉ አሉ። በዚህ ቲዮሪ መሰረት ሰውን አበላልጠው የሚያዩ ማለት ነው። ከዛ ዩኒቨርሲቲ የተመረቁ ሰዎች ናቸው የኢትዮጵያ ቤተመንግስት፣ የኢትዮጵያ ዩኒቨርሲቲ መሪዎችም የሆኑና አገር በቀሉን ኖህን ከጥፋት ውሃ አድኖ በኦሪት ጽሑፍ ተጠብቆ በአምላክ መገለጥ ፍጹም የሆነ እውቀት ትተው በአንዲት ነጠላ ዲግሪ የሚመኩ ሰዎች ጥያቄ ነው ይሄ። ለእኛ ኢትዮጵያ መሬት ብቻ አይደለችም፣ የግጦሽ መሬት ብቻም አይደለችም፣ የመንፈስ ስራ የምንሰራባት ናት። እንዳው እዚህ ታዳሚዎቻችን ሁሉም መጽሐፍ ቅዱስ ውስጥ አናስገባቸውም እና አንድ ነገር ብቻ ለማንሳት ያዕቆብ በፍኖተ ሎዛ ያየው አንድ መሰላል አለ።
አዎ መሰላል ከምድር እስከ ሰማይ ተተክሎ መላእክት ሲወርዱበት ሲወጡ ሲወጡበት ከላይ እግዚአብሔር ተቀምጦ አይቷል። ለኛ ኢትዮጵያ እኛ ኢትዮጵያውያን ወደ ሰማይ ምንወጣበት መሰላል የተተከለበት ቦታ ነው ለኛ። ይሁድ ብቻ አይደለም ለምን ከምድር ሌላ ሀገር ስለምናቅ ከሆድ ሌላ ጌታ ስለምናውቅ ያን ሌላ ጌታ እዚሁ ነው የምንገናኘው እንጂ እስከሞትን በኋላ ምናገር ብቻ አይደለም። ለዛ ደግሞ መታየውን ተመልከት ስንት አመት ነው ታቦተ ጽዮንን በጉያው አይዛይ ኖረቸው የነ ቅዱስ ላሊበላ የነ ቅዱስ ይምርሃነ ክርስቶስ አጽም እዚሁ መሬት ነው። ለኛ የቅዱሳን አጽም ትርጉም አለው። ኳስ ሜዳ እናረገው አሁን እኛን ታቦት ማደሪያ ከልክለው የጣዖት ማምለኪያ ኩሬ እንደሚያቆሩት አይነት ሰዎች ማለት ነው። ይሄ ጥያቄ መልስ ብንሰጥም ሊረዳ የሚችለው አይምሮው ከኢትዮጵያዊነት ላልወጣ ሰው ከሶሪያማ የምትለየው ሶሪያ መሬት ናት። ይሄም መሬት ነው። የኖህ መርከብም መርከብ ነው። ከጥፋት ውሃ የሚያድን ያን ከጥፋት ውሃ የሚያድን መርከብ የሚሰራ አይምሮ አለ። ሰው ከሱ እኩል ሰው ሆነው እንኳን መርከብ ሊሰሩ የተሰራው መርከብ እሱ እንኳን መግባት ያቃታቸው አምሮች አሉ። ኢትዮጵያ ማትታይ መርከብ ሆነችባቸው። አየህ ለዚህ ነው እኮ ገዳማትን ወደ መናፈሻ ቀይረው ኢኮሎጂካል ሎጅ ለማድረግ የሚሰሩት። ናብይ እንጦጦ ሄደው ኮይሻ ሄደው ዳጋ ሄደው አየህ ምክንያቱም መርከቡ አይታያቸው መዳኛችን አይታያቸው የሚታያቸው መሬት ብቻ ነው። እነሱን ለስልጣን ያበቃ የአምራባዊና ክፉ የሆነው ምናምንቴውን ሁሉ የሚያራምደው ቱሪስት መጥቶ የሚራኮትበት ምስጢራችን የሚጠፋበትን የሚሰሩ ሰዎች የሚጠይቁ ጥያቄ ነው። እና ለጌታቸው እንዴት ይገባዋል? ኢትዮጵያዊነትንማ ካከበረ 50 ዓመት የተዋጋለትን ትግራይ ሪፐብሊክ ለማቋቋም ይቸገራል። ግን አሁን ሰው አገኘ የኢትዮጵያን ጥፋት ኤልዛቤል ናትቺ የሚል የሐሰት መነኩሴ አገኘ። እነዚህ ናቸው ይህን ጥያቄ የሚጠይቁትና ኢትዮጵያ ልዩ መሆናቸውን ለመካድ የሚሰሩት። ኢትዮጵያ ልዩ ነች። ለምን? ህዝቡ ቅድም ባልኩት መሰረት እነዛን ሶስት ነገሮች የጠበቀ ነው። እግዚአብሔርን ያከብራል። እግዚአብሔር አምሳል የተፈጠረውን ሰው ያከብራል። ስለ እግዚአብሔር የተፈጠረውን ፍጡር ያከብራል። ፍጥረቱ ያሉበትን ርስት ያስከብራል። ጀግንነቱ፣ ፍቅሩ፣ ሚስጥሩ፣ መንፈሳዊነቱ አንድ ቦታ ተዋህዶ ነው ያለው። ተራ በተራ የለም። ተዋህዶ የሚለው ቃል እሱንም ይጨምራል። የእኛን የምስጥረ ስጋዊ ምስጢር አቆይተን አስተሳሰቡ ራሱ ተዋህዶዊ ነው። በዚህ መልክ ላላየ ሰው ስለ ኢትዮጵያ መግለጽ ከምዕራባውያን አንትሮፖሎጂ፣ ሶሺዮሎጂ፣ ሳይኮሎጂ ውስጥ ፈልጎ ማግኘት አይቻልም። አሁን እንደው ሰው አሁን ዛሬ ከትላንት ወዲያ አንድ ውይይት እያደረኩ ነበር። ብዙ አዋቂዎች ምዕራቡን አዋቂዎች ጋር ነበር የምከራከረው። ስለ ኢትዮጵያ ነው የምንከራከረው። አልቻልኳቸውም። ክርክራቸው ሁል ጊዜ ከሀገራችን አይነሳም። ለምሳሌ አሜሪካ፣ ለምሳሌ ቻይና፣ ለምሳሌ ሱዳን እንዲህ አድርጎ የለ እንዴ? ለምሳሌ አረባ እነሱ እኮ ልጆቻችን፣ ታናናሾቻችን እግዚአብሔርን ለማወቅ የቅርብ የሆኑ ለዛውም በፍልስፍና የበከሉ በጣም የተቸገሩ ለሁላችንም መከራ ምንጭ የሆኑ አህጉር የሆነ አህጉር የሚያህል ነገር ሰው ጨርሰው የሚወርሱ በጣም አደገኛ ሰዎች ናቸው። እነሱን እንሰጣቸዋለን እንጂ አንቀበልም። አዎ አይሮፕላን ጠመንጃ ሰርተዋል፣ እሱን ልንቀበል እንችላለን። አስተሳሰብ ግን አናመጣም ከነሱ ጋር። እባካቸው አይ ስላልተማርክ ነው አንቲ ኢንቴሌክቹዋል ነህ የሚልም አለ ማለት ነው። እና ኢትዮጵያን ልዩ የሚያደርጋት ልዩ ነች ስንል እንደኛ ማየት ካልቻሉ ሊያዩት አይችሉም። የትግራይ ሪፐብሊክ ለመመስረት ስንት ዓመት የለፋ ልጅ እንዴት ሊያውቅ ይችላል? ታላቋን ኦሮሚያ እስከ ቀይ ባህር ዘርግቶ ኢሬቻን ቀይ ባህር ለማክበር የሚያልም ሰው ስለ ኢትዮጵያ ልዩ እንዴት ሊያወራ ይችላል? የራሱን ሰፈራ አገር አድርጎ በቋንቋ ብቻ የሚያስብ ሰውነትን የማያውቅ እግዚአብሔርና የሰውን ክብር ረስቶ ቋንቋና ትርክት ላይ ተንጠለጠለ ጠባብ አይምሮ እንዴት ኢትዮጵያን ያውቃል? ሊያውቅ አይችልም። ዘመዴ ሊሆን አይችልም። ስለዚህ ለእነሱ ከመናገር ይልቅ የኛ የሆኑት ለልጆቻቸው እንዲነግሩ ነው የምንናገረው። እነሱም አንዴ ተጸናውቷቸዋል። ሊያጠፏት ነው፣ ይችን ክብር ሊያጠፏት ነው። አይታያቸው አይታያቸው። እዚህ የኦነግ ግሩፕ ውስጥ አንዴ ገብቼ እያየው ይመካከራሉ እና በጣም ተናደዋል። የዛሬ 2 ዓመት ይመስለኛል። ምን ይላሉ ደግሞ? ረቂቅ ናት፣ ረቂቅ ነው፣ ረቂቅ ነው ይላሉ። ምንድነው ረቂቅ ብሎ ይቆጣል አንዱ።
እሱ የሚያቀው የሚመተር ነገር የሚመዘን ነገር የሚጎረስ ነገር የሚዘረፍና ባንክ የሚገባ ነገር ተኩሰም የምትገለው ነገር ብቻ ነው የሚያውቀው በቃ አየህ ታላቁን አምላክ ስትተው እሱ አምሳሉ የፈጠረውን ሰው ትተዋለ ሰውን ስታረክስ የሱ ርስት አብረት አረክሳለ እሱ ነው ችግሩ እሱ ነው ስለዚህ ወደ መሰረቱ መመለስ አለብን ማለት እና ሃይማኖት መስበክ እንዳይመስል ነው እዚሁ ጋር የተውኩት ይሄንን በጣም ከሱራፊል ጋር እኮ እየዋልኩኝ እንግሊዝኛውላ በጥራዝ ንጠቅየት እየቻልኩ ተቸገርኩኝ እዚህ ጋር የምንናገረው ነገር ሙስሊሞች አሉ ካቶሊኮች አሉ ፕሮቴስታንቶች አሉ ኢአማንያን አሉ ዋቄ ፈታዎችም አሉ እዚህ ግሩፕ ውስጥ ማለት ነው አንተ የቀረብከው ኦርቶዶክሳዊ ሆነ የኦርቶዶክስን እውነት ልታመጣ እንጂ እዚህ ውስጥ ስላሉት ሰዎች እነሱን የሚገፋ እነሱን ነገር እንትን የሚል ነገር አይደለም አንተን ያንተን እውነት ያንተን መረዳት የቤተ ክርስቲያንን መረዳት ያንተን ጥልቅ የረቂቁን ቅድም ያልከውን መረዳት የምትገልጥበት ነው ያን ስትገልጥ ገበያውን የሚገዛ ይገዛዋል የማይገዛ ሰው ደግሞ አይገዛውም ማለት ነው መመልከት እንችላለን እኔ አንድ የሳውዲ አረቢያ ሰው የሚሰጠው መግለጫ የሚሰጠው ትምህርት የሚሰጠው ማብራሪያ ካለ እሰማዋለሁ ያ ሰው የሚነግረው ስለ ሳውዲ አረቢያ ታላቅነት እስልምና እንዴት እንደተስፋፋ እስልምና እንዴት እንደመጣ ነብዩያቸው እንዴት እንደከበረ ቁርአን እንዴት እንደወረደ በዛ አካባቢ ትክክል የሆነ ትክክል ያልሆነ ምን እንደሆነ ነው የሚናገረው ጥያቄ ካለኝ ጠይቃለሁ እንጂ ለምን ይሄን ተናገረ ብዬ እኔ መከፋት የለብኝም ተራዬ ሲደርስ ደግሞ እኔ ኢትዮጵያ ስለምትባል ሀገር ስለኔ መረዳት ስለኔ ማወቅ ስለኔ የገባኝ ነገር እምናገረው ያለ ስስት ነው እከሌ ይቀየመኛል እከሌ እንትን ይለኛል በሚል አይደለም እና ይሄ ሚዲያ ነፃ ነው ይሄ ሚዲያ በኦርቶዶክሳዊ ቁመና በኦርቶዶክሳዊ መምህርነት እከሌ ከፏል በሚል ሳይሆን የእውነት የቤተክርስቲያኗን የምትናገርበት ነው ይገደባል ያለበለዚያ ስትጠነቀቅ ትገድባለህ መናገር መውጣት ያለበት አይወጣም ያን አልፈልግም እኔን በነፃነት አምናለሁ ነፃነቴ ሌላውን እንዲጋፋ አልፈልግም የእኔ ነፃነት ሌላውን እንዲቆረቁረው አልፈልግም እንዲኮሰኩሰው አልፈልግም እኔ ኢትዮጵያ ስለምትባል ሀገር ስናገር ስለ ኦርቶዶክሳዊነቷ ብቻ አይደለም በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ነገዶች በኢትዮጵያ በምትባል ምድር ውስጥ የበቀሉ ኢትዮጵያን በኢትዮጵያ መሰራት ውስጥ አስተዋጽኦ ያደረጉ በጸሎትም በላብም በነፍስም ተግባባን ጥበቃ ያደረጉ ሂደት ውስጥ የነበሩ ሰዎች በሙሉ ነው የሚካተቱት እነዛ ሰዎች ሙስሊሞች ሊሆኑ ይችላሉ እነዛ ሰዎች አይሁዶች ሊሆኑ ይችላሉ እነዛ ሰዎች እምነት የሌላቸው ሊሆኑ ይችላሉ ግን ይቺን ኢትዮጵያ የምትባለዋን ሀገር እንደ ሀገር ቆጥሮ የራሳቸውን አሻራ አሳርፈዋል ስንናገር እንዳይቆጠብብን ስለምፈልግ ነው እና በዚህ ነፃነት እንድትናገር ይፈልጋሉ አድማጭ ተመልካቾቻችንም በደንብ እንትኑን እንዲወስዱት ስለምፈልግ ማለት ነው ሁለት ክርስቲያን ሀገሮች ናቸው የሮም ካቶሊክ እና ኢትዮጵያ የሮም ካቶሊክ ወታደሮቿን ስትልክ ወታደሮቿ ክርስቲያን በምናቀው ካቶሊክ የራሷ ስለሆነች ወደ ቤተ ክርስቲያን ሄደዋል የክርስቲያኖቹ ሊቀ ጳጳስ ፖፑ ደግሞ ቡራኬ ሰጥቷል ወታደሮቹ በእጃቸው የመርዝ ጢስ ይዘዋል ወታደሮቹ ቦምብ ይዘዋል የሚሄዱት ደግሞ ወደ ክርስቲያን ሀገር ወታደሮቹ ቦምብ ይዘዋል የክርስቲያን ደሴት የክርስቲያን ሀገር ትባል ስለነበረ የሚሄዱት ወደዛ ነው የሮም ካቶሊክ ቤተክርስቲያን በሚያምነው ኢየሱስ ክርስቶስ በመስቀል ባርኮ ጸበር ረጭቶ ቡራኬ ሰጥቶ እና ስርየተ ኃጢአት አድርጎ የሚሞቱት ሁሉ ደግሞ ከሰማዕታት ወገን እንደሚቆጠሩ ነግሮ ነው የላከው የመጡት ሰዎች ደግሞ በአውሮፓ ምርጥ የሚባሉ ታላላቅ ጀነራሎች ናቸው በዚህ አንተ በምትላቸው በዲግሪ እንትኖች ውስጥ እንግዲህ ቦታ የሚሰጣቸው ናቸው በዩኒቨርሲቲ ያለፉ ሰዎች ናቸው ዘመናዊው የሚባለውን መስፈርት ያሟሉ ናቸው ከኛ ወገን ደግሞ የሄዱት ሰዎች
ማህበረ ስላሴ ከአጼ ዮሐንስ ጋር ብሉያትና አዲሳትን የሊቃውንት መጻሕፍትን ሲማሩ በገዳም የኖሩ አጼ ምኒልክ ነበሩ። ተራው ደርሷቸው የሀገር መሪ ሆኑት። በየትኛውም ዩኒቨርሲቲ ያላለፉ፣ ዘመናዊ ትምህርት ያልቀሰሙ፣ በጦር ውጊያም ደግሞ ዘመኑ የሚሰጠውን የጄኔራልነት ማዕረግ ያልተቀበሉ የሌላቸው። አጼ ምኒልክን ተከትለው የሄዱት ሰዎች ደግሞ እንደምናያቸው በየትኛውም የጦር ትምህርት ቤት ወይም ዘመናዊ የጦር ስርዓትና ሰልፍ ውስጥም ያልገቡ፣ የጦር እቃቸውም ደግሞ የጭስ የጠገበ ለአደን ይዘውት የሚወጡት ጋሻና ጦር፣ ከዚያም ጎራዴ እና ጥቂት መሳሪያ፣ የጦር መሳሪያ። እነዚህ ሁለት ክርስቲያን ሀገሮች መጥተው እነዚያ በጦር መሳሪያም በዘመናዊነትም በእውቀትም አደጉ ሰለጠኑ የሚባሉት ይሄንን የትኛውም ዩኒቨርሲቲ ያልገባ ጨለማ ውስጥ ያለ ልናቀናው ነው ሰው ልናረገው ነው የመጡት ያለው ያሸነፈበት ምክንያት ምድሮ ይሄን ምስጢር ነው ማወቅ የምፈልገው። በህዝብ ብዛት አይደለም የሚረሽን የጦር መሳሪያ ነው ያለው። ሁለቱም ክርስቲያንን የክርስቲያን የጥንት ክርስቲያንን ነው የሚሉት። ሮምም የምትቆጥርበት ዘመን አለ። ምን ነው ኢትዮጵያዊነት? አሁን እዚህ ጋር የምናገኘው ምስጢር ምንድን ነው? ክርስቲያን ከክርስቲያን ሀገር የመጡ ሰው በኋላ የደብዳቤ ልውውጦቹንም ማየት እንችላለን። ለአጼ ምኒልክ የተጻፈው ደብዳቤ በክርስቲያን ስም ነው የተጻፈው። እርስዎ ክርስቲያን ኖት፣ እመቤታችንን ይወዳሉ፣ ማርያምን ይወዳሉ። እዚህ የማረኳቸው ወታደሮች ልጅ አላቸው፣ እናት አባት አላቸው። እንደ በእመቤቴ ይዤዎታለሁ ነው የተባሉት። እሳቸውም ደግሞ ድሮም እኮ ባይሆን ነው እንጂ ሁለታችንም ክርስቲያን ነን ያሉት። ደብዳቤዎቹ የሚያሳዩት ይሄንን አይደለም እንዴ? ምንድን ነው የዚህ የማሸነፍ ሚስጥር? ከፍታ ይሄ ከኢትዮጵያ ከፍታ ጋር ይገናኛሉ። ይህ ለማሸነፉ ትልቁ ሚስጥር ምንድን ነው? በአጋጣሚ እንዲያውም ያላነበበ ሰው እንዲያ ይህንን መጽሐፍ ሆሊ ወር ነው አንቶልድ ሂስትሪ ነው የሚለው አንቶልድ ስቶሪ ኦፍ ካቶሊክ ኢታሊስ ክሩሴድ አጌንስ ደ ኢትዮጵያን ኦርቶዶክስ ቸርች ነው የሚለው። ሞሶሎኒ ከፊት ነው እንጂ የወጋችው ቤተክርስቲያን ናት። ይሄን የጻፈው ደግሞ የራሳቸው ሰው ነው ያጋለጠው። ኦርቶዶክስን አጥፉልኝ ብላ ነው የላከቻቸው እና ስማቸው ክርስቲያን ነው። የርስት አይደለም። ቅድም እኮ አሁን መጀመሪያ ስለተነጋገርን ነው። በሌሎቹ የአፍሪካ ሀገራት ርስት ነው እና መቀራመት ነው። ርስቱ እንዳለም ሆኖ ነው ኦርቶዶክስን አጥፉልኝ ሃይማኖታዊ የሚያደርገው ይሄ ነው። ርስቱንም ይወስዳሉ። ርስታቸውን የማይል ርስታቸው ላይ የሚሞቱ ርስታቸውን የሚቀድሱ ለርስታቸው መንፈሳዊ ትርጉም የሚሰጡ አስተምሮ ያላቸውን ሰዎች አጥፉልኝ፣ ያለበለዚያ ባሪያ አይሆኑም ነው። አሁን እነ አብይ የሚፈጽሟት እሷን ነው። አየህ፣ እነሱ የወለዱት ልጅ ቤተመንግስት ገብቷልና ማለት ነው። ርስትን ከግጦሽ መሬትነትና ከእህል ማብቀያ በላይ ትርጉም ሰጥቶ ለዛኛው ሀገር መወጣጫ መሰላል መትከያ አድርጎ ትውልድን የሚቀርጽ ሃይማኖት አጥፉልኝ ነው። ይህንን ደግሞ ያ ሰውዬ ጽፎታል። ይሄ ቻውቼስካ ነው የሚባለው ኢትዮጵያ ፓውደር ባርል የሚለው መጽሐፉ ላይ ኢትዮጵያ ማሸነፍ ከፈለጋችሁ ሶስት ነገር ማጥፋት አለባችኋል። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን እሷ ቀብታ ህጋዊነት የምትሰጠው መንፈሳዊ ትርጉም የምትሰጠው ንጉስ የንጉስ ስርዓትን ዘውድን ቅባት ኖሮትና ህጋዊነትም መንፈሳዊነትም ትርጉም አግኝቶ ህዝብን በአንድ ጥሩምባ ሰብስቦ ማሰለፍ የሚችል ንጉስና እሱን ሊከተሉ የሚችሉ ኦርቶዶክሳውያን ገበሬዎችን አጥፉ ነው። አሁን ድሮን ብድሩም ጎጃም ላይ መዝመቱም ወሎ መዝመቱም ትግራይና አማራ ማፋጀቱም በሙሉ እነ ቻውቼስካ ጽፈው ጣሊያን ተስኖት አሁን ኦነግና ህወሓት የሚፈጽሙለት ነው። አሁን ጭራሽ ጳጳስም አገኙ። እኔ በጣም ደስ የሚለኝና ሁል ጊዜ የምማርበት አንድ ነገር አለ። የአባታችን የቅዱስ ጴጥሮስ የሰማዕቱ ቅዱስ ጴጥሮስ ያው ቅድስና ስለሰጣቸው ቅዱስ እያል ነው እንጠራቸው። የሰማዕቱ የቅዱስ ጴጥሮስ ሲረሸን የተረሸነበት መትረየስ የተባረከው የተረገመው ልበል በሌላ ቄስ መስቀል ነው። በሮም ካቶሊክ ነው። በሮም ካቶሊክ ቄስ ተባርኮ በእውነተኛ ሃይማኖት ውስጥ ያለውን ባራኪ ነው የገደልንበት።
እና ሁሉ ጊዜ ታዲያ ምንድነው ልዩነቱ ያም ክርስቲያን ስንል መነጽር ይሄ መነጽር ያሳየኛል አሁን እሱን ካላረኩ አላነብም እድሜም ምንም እና ይሄ መነጽር ለኔ ተለክቶ የተሰራ ነው ነገር ግን የበላ ወይ ነገር ነክቼ በጄ በድንገ ከነካውት በደንብ ያሳየኝም ማጽዳት አለብኝ ፍጽምት የሆነች ሃይማኖት ከእግዚአብሔር የሰጠችም ሃይማኖት ልክ የሰው ፍልስፍና ሲገባባት ማያዋ ይጠፋል ይበላሻል ሊሆን ካበላሻት በኋላ አንዴ መስቀል ጦርነት አንዴ ባሪያ ንግድ አንዴ የስርየት ካርድ መሸጥ አንዴ ወረራ መፈጸም ምንም ከዛ በኋላ ያስቸግር መነጽሯ ሳይነካ በንጽህና የኖረችዋን ለማጥፋት ነው የመጡት የሚያሳዝነው ግን መነጽሯን የሚሰብሩ ዛሬ ቤተ ክርስቲያን መገኘታቸው ነው ቀኖና እንሰራለን ቀኖናን ቀይራለን የሚሉ ማለት ነው አሁን እኮ አቡነ ጴጥሮስ መሞታቸው በከንቱ ይመስላል እኛ ተከትለን እነዚህን ካልተከላከልናቸው አሁን በአባትነት የተቀመጡ በዘር የሚሾሙና የሚሿሿሙ ሰዎችን ካልተከላከልናቸው መነጽሯን ተበላሽታባቸዋለች የእኛ ቅዱስ ቤተክርስቲያን አንዷ ቤተክርስቲያን መነጽሯ እንዳለን ግን እንምራት ብለው ውስጥ የገቡት በዘር በመነጽር ተበላ እና የኛ እነሱም ክርስቲያን እኛም ክርስቲያን የሚለው ስም ነው የወሰዱት እንጂ ክርስቲያኖች አይደሉም ክርስቶስ አንድ ነው ክርስቶሳውያን አይደሉም ክርስቶሳዊነትን ለቅኝ ግዛት ክርስቶሳዊነትን ለባሪያ ንግድ ክርስቶሳዊነትን ለወረራ ክርስቶሳዊነትን ኮንቲኔንቶችን አህጉራትን ለመስረቅ ነው የተጠቀሙበት እነሱ የመሩ እኮ ነው የአውስትራሊያ ቦርጅንስ ያለቀው እነሱ ያሉ ነው እኮ የሬድ ኢንዲያንስ አሜሪካ ያለቀው እነሱ ያሉ እኮ ነው አፍሪካ ባሪያ የሆነ እነሱ ያሉ እኮ ነው እኛ የተወረርነውና በመርዝ ጭስ የተነሰነሰብን እንዲህ የሚባል ክርስትና የለም ግን አሁን እነሱን የሚመስሉ በቤታችን እየተወለዱ ነው አፍረት የሌላቸው በረኝነት ቦታ ቁጭ ብለው ንጹህ እንትን ሾምኩልህ ሲሉ ትንሽ እንኳን የማይከፋቸው ንጹህ ኦሮሞ አዎ ንጹህ አሳፍሮኝ ነው በሆነ ከብዶኝ ነው መስማት አለባቸው ሰው መስማት ስላለበት ለታሪክ የሚቀመጥ ነው እኛ ደግሞ ምን ሰራችሁ ተብለን የምንጠየቀው የሰራ ነው ለትውልድ ጥለን ስንሄድ ነው እና ቅኔ ሰምና ወርቅ ማድረግ የለብንም ልክ ይሄ ቃል አሁን ንጹህ ኦሮሞ ሾምንላችሁ ልክ ስትል የምታጠፋው ምን መሰለ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 13 ያለውን እንደተጠመቁ ከወንድና ከሴት ፈቃድ ከመወለድ በላይ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ተሰጣቸው እነዚህ ከወንድና ከሴት ወይንም ከስጋና ከደም ፈቃድ አልተወለዱም የሚለውን የሚሽር ቋንቋ ነው ምክንያቱም ኦሮሞነት አማራነትና ትግሬነት ወይ ወላይታነትና ጋሞነት አንደኛ በፍጥረት የተገኘ ዝም ስንፈጠር ጋሞ የሚባል ሰው አማራ የሚባል ሰው ብሎ ብዙ አዳሞችን ፈጥሮ ቢሆን ኖሮ እንደዚህ ግመተለውት የአሜሪካ ዝንጀሮና የኢትዮጵያ ዝንጀሮ ይለያያል አንድ ዝንጀሮ ተፈጥሮ እንዳዳም ተባስቶ አይደለም አሜሪካ ሄዶ በመርከብ አንድ አዳም ግን በማዕከለ ምድር ተፈጥሮ ነው ሄዶ እንደዛ ቢሆን ኖሮ የኛኑ ዝንጀሮ ሹሙልን ይባላል ይሄኮ ከባድ ክደት ነው አሁን ያው መነጽር ሲበላሽ ሲቆሽሽ ጭራሹን ቁጥሩ ቢቀየር እሱ ሙሉ ክደት ነው እያለ ቢቆሽሽ ግን ያው ጽዳት ይፈልጋል ያ የቀኖና ጥሰት ይሆንና ቀኖናውን ትመልሳል አሁን አንመልስም እኮ ነው ተሰብስቦ አንመልስም ቀኖናውን አንመልስም ማለት መነጽር መስበር ነው ወደ ሌላ ወሰደኝ ዞሮ ዞሮ የነሱና የኛ ልዩነት አንደኛ እነሱ የሚዋጉት ለሆድ ነው እኛ የምንዋጋው ለነፍስ ነው ሞትም ሞቶ መሸነፍም ገሎ ማሸነፍም ለኛ እኩል መዳን ነው ሞቶ መሸነፍም በአቋራጭ እግዚአብሔር ጋር መሄድ ነው ምክንያቱም ለቅድስና ስል ተዋጋን እንጂ ለግፍ አልተዋጋንም ቅድስናን የሚያጠፋ መግደልም የሚቀጥለውን ጀነሬሽን ማዳን ነው አሁንም የሰማዩን ሀገር አያሳጣም ስለዚህ እኛ ጦርነታችን መንፈሳዊ ከስጋዊ የተዋሃደልን ነው እነሱ ስጋዊ ብቻ ናቸው አዋጁም ላይ የአጼ ምኒልክ አዋጅ ላይ ሃይማኖትን የሚያረክስ ነው የሚሉት ጠላት መቶባልና የምኒልክ አዋጅ ላይ ማለት ነው ስለዚህ ይሄ ሃይማኖት የሚለው ኦርቶዶክስን ብቻ የሚመለከት አይደለም በዛ ውስጥ አብሮ የዘመቱ የኢትዮጵያዊ የሆኑ የራሳቸው እምነት ያላቸው ሰዎች ነበሩበት ማለት ነው ሃይማኖቱ የሁሉም ነው
የዘመቱትም እኩል ነው ማለት ነው። በኋላ ለማጣለት ብዙ ተጠቅመውበታልና እኔ እንትኑን ነው የምፈልገው። ይሄ አስኳሉን የኢትዮጵያዊነት ቅመሙን እንዳይዘነጋ ወደ ሌላ እንዳንገባ ነው። የሰሞኑን የእስራኤል ሚዲያ እየተከታተለችኝ ከሆነ አላቅም፣ የእስራኤል መገናኛ ብዙሃን ከሆነ አላቅም፣ ሬዲዮ አለና የአማርኛ ክፍሉ በፍልስጤምና በእስራኤላውያን ጉዳይ ላይ ሀሳብ እንድሰጥ ጋብዘውኝ ነበር እና እኔ ምላሽ ሰጥቻት ነበር። እዚህ በግልጽ የምናገረዋለው የማቀው መናገር የምችለው ስለ ኢትዮጵያ ተቀባን በእስራኤልና በፍልስጤም መካከል ያለውን ፖለቲካ ለዛ ተብሎ የተፈጠሩ አሉ። ይሁኔም ብዬ ስላልሰማሁት ስላልተከታተልኩት አስተያየቱንም በይሆናል የምሰጠው ነው እንጂ ከዚህ አንጻር ብዬ መወሰን አልችልም አልኩት እና ስለ ኢትዮጵያዊነት የምናገርበትን ጥበብ፣ ጉልበት፣ ሞራል እና አቋም ስለ እስራኤልና ስለ ፍልስጤም ላስረዳ ልናገር አልችልም አልኳት። ሀሳቤን ተቀበለችልኝ፣ አከበረችልኝ። ጋዜጠኛዋ ልሰጥ አልችልም፣ እንደ ማንኛውም ሰው የሰማሁት አልኳት። ግን ደግሞ የግድ የምትይኝ ከሆነ ልዘባርቅ እችላለሁ፣ እኔ የማውቀው ሌላ ጉዳይ ስላለ አልኳት ማለት ነው። ምን አለችኝ? ነገርኳት። አሁን እናንተና ፍልስጤማውያን የምትጣሉበት የጋዛ ሰርጥ የኢትዮጵያ የግል ንብረቷ ነው፣ የኢትዮጵያ ርስቷ ነው፣ ለኢትዮጵያ የተሰጠ ለንግስት ሳባ የተሰጠ ነው። ይህም ፍትሐዊው ንጉሥ ሲመጣ ዓለምን የሚያስተካክለው ዳኛ ሲመጣ እናንተ የምትጣሉበት የጋዛ ሰርጥ የኢትዮጵያ የግል ንብረቷ ነው። ይህን ደግሞ ራሳቸው የተናገሩትን ዶክመንት ይዤ አጣቅሼ ነገርኳት ማለት ነው። ሌላ ሊያከራክር ነው ማለት ሌላ ነገር ሊያመጣ ነው። የኢትዮጵያ አሁን ይህን የሚሰሙ ሰዎች እዚህ ውስጥ ምንድን ነው የሚቃዠው ሊሉ ይችላሉ። ሁለታችሁም ዞር በሉልት ነው። እውነታው እሱ ነው። እውነታውን ስናይ ጋዛ የኢትዮጵያ ንብረት ነው። የአዲስ ፖለቲካ መጥቶ ዘመድኩን እንዲህ አለ ብሎ ሊንጫጫ ይችላል። ያ አይደለም። ከመቶ ዓመት በፊት የተቀረጸ ፊልም ዛሬ አንድ ጓደኛ ይልኮልኝ እያየው ነበር፣ እግዚአብሔር በሚያውቀው ማለት ነው። ከመቶ ዓመት በፊት ያለችዋ ጋዛ ሰዎቹ ልናሳይ እንችላለን። እኔ አሁን አሳያለሁ እንዴ እንትን ማለት አጀብ። አድማጭ ተመልካቾቻችን በጣም ኢንተረስቲንግ ነገር ስለሆነ ነው የምነግራችሁ። እናየዋለን። እስቲ እዩት ይሄንን። ቆይ አንድ ጊዜ እባካችሁ ጠብቁኝ መምህር። ዛሬ እንግዲህ ምንም ማድረግ አንችልም። በሚቀጥለው ያው እንጨርሰዋለን። ይህችን አድርጌ ላሳያቸውና ጨርሰን እንሂድ። ተመልከቱት። በእንትኑ ላይ ያሳያችሁ ይችላል፣ ግን እንትኑን ላሳያችሁ። ሰዎቹን ተመልከታቸው። ፊልስጤም የነበሩ ጋዛ ሰርጥ የነበሩ ሰዎች ይሁን ተመልከታቸው። ተመልካቸውን የኢትዮጵያ መልክ ተመልከት። ፀጉር አሰራራቸው ጠቅላላ ሁሉ ነገር ተመልከት። ማን ያጠፋቸው እነዚህ? አበው ቀጥቶ ከቀጥቶ ተዲሰ ወንነቱ ሹርባ ተመልከት። ተመልከት። አዎ ማን ያጠፋቸው? ላ የስ ምንድን ነው እሱ? ሊመጣ ነው እኮ ይመጣል። እዚህ የምታነበው ነገር አለ የሚገርም። እስራኤል ኢየሩሳሌም ተመልከታት። ተመልከታት። ከዛ ሰው የሚመጡትን ሰዎች ተመልከት። ይሄ ግድግዳውን ተመልከት። ይሁል ተመልከት። ይሁል ባርኖ ሲያደርገውም ሰውዬ ኢየሩሳሌም መሃል አጭር ምንድን ነው ልል የፈለግኩት፣ እነዚህ ኢትዮጵያዊ መልክ ያላቸው ሹርባቸው ምናቸው
ማን ያጠፋቸው? እንዴት ነው በአረብ የተተኩት? ሌላ ጉዳይ መጣ። ሌላ ነገር ይመጣል እና ምንድን ነው ልንፈልግ? ወደማልፈልገው ነገር እኮ ከተትከ። ኧረ ተው መምህር፣ ኢትዮጵያዊነቷ ላይ እናውራና ጨርሰን እንሂድ። እና ማሳያዎቹ ቅድም ያልናቸው ማሳያዎች ከሰውነት ካልናቸው ውጪ ሌላ ምንድን ነው? እንዴት አድርጌ ልግለጠው? ትኩረቱን ለምሳሌ ያደጉት የሚባሉት የሰለጠኑት የሚባሉት አረቦቹ፣ የሩቅ ምስራቆቹ፣ ምዕራባውያኑ በሙሉ ትኩረታቸው እቺ ኢትዮጵያ የምትባል ምድር ነው። ነዳጅ ኖሯት አይደለም ምናምን ኖሯት አይደለም ምናምን ኖሯት አይደለም። እንግሊዞቹ መጥተው ቀጥታ የዘረፉት የቤተ መቅደሱ ንዋያተ ቅድሳት ነው። ሌሎቹ መጥተው የሚወስዱት ያንን ነው። እኔ በአውሮፓ በተለያዩ ሚዚየሞች ሄጃለሁ፣ አይቻለሁ። የእንትና ጉዳይ የመቅደሳቸው የሞላው በኢትዮጵያ ቅዱሳት መጻሕፍት ነው። ፈረንሳይ አንድ የማይገባበት ክፍል በስህተት ገብተን አይተን የወጣነውን እኔና አንድ አባት እና አንዲት ልጆቼ በጣም በጣም ነው የምትገረምበት። ተግባባ? የሆነ ነገር እንዳላት እናውቃለን። ይሄን እንዴት ገልጠን እናሳይ? ይሄ ኢትዮጵያ የሚባለውን ከቅርጹ ከካርታው ከመልክዓ ምድሩ ከምኑ በተጨማሪ እንዴት እናሳይ ለሰው? እንዴት እንግለጥለት? ከፍታ የምንለው የኢትዮጵያ ከፍታ የምንለው ማሳያዎቹን እንዴት እንግለጥ? ከመድኃኒት ቅመመው፣ ከስነ ፈለክ፣ ከከርሰ ምድር፣ ስለ ምድር አፈጣጠር፣ ስለ እጽዋት፣ ስለ መድኃኒት፣ ይህ ሁሉ የኢትዮጵያውያን የአባቶቻችን ጥበብ ነው። እንዴት እንግለጠው? አሁን መምህር ሮዳስ ሲደክም ነው የማየው በዚህ ጉዳይ እና ከዚህ ከምናየው ሚኒሊክ ቴዎድሮስ ምናምን ከሚባለውም በላይ እንዴት እንግለጠው? እነዚህ እኮ ሚኒሊክ ቴዎድሮስ የምንላቸው ያ ትልቅ ነገር ጠፍቶ ጫፉን አይተው እሱን ለመመለስ ሲወራጩ እኮ ነው ትልቅ የሆኑት እንጂ ከነሱ በላይ ትላልቆቹ ሌሎች ናቸው፣ ከነሱ በፊት የነበሩት ናቸው። የኢትዮጵያን ልዩ የሚያደርገው እኔም ይመስለኝ እኔም የምረዳው ልዩ የሚያደርገው መነሻውንና መጨረሻውን በሙሉ ይዘዋለች። መነሻው እንሄዳለንን ታውቃለች። ሌላው እኮ ከየት መጣንን በመላምት እንዴት መጣንን ታውቃለች። ሌላው እኮ ከየት መጣንን በቃ ተደስተን አፈር እንሆናለን ብሎ ቁጭ አለ። እዚህ መሀል ኮንፊውዥን አለ። ትምህርቱን አይፈልግም፣ ጥበቡን ግን ይፈልጋል። መነሻና መጨረሻውን ያወቁ ከእግዚአብሔር ጋር የሚሰሩ ሰዎች ያሳዩትን ጥበብ ይፈልጋል፣ ምንጩን ግን አይፈልግም። ያሳዩትን ጥበብ ለመንጠቅ ሲል ንጥቂያውን ለመከላከል ያጀገናቸው ምንድን ነው ብሎ ሃይማኖታችንና ማንነታችን ላይ አተኩሮ ነው ጦርነት የከፈተው። አሁን በአውሮፓ በኢትዮጵያ ያሉ እንግዲህ አንድ ጸሐፊ አለ አንዳርጋቸው ጽጌ፣ ነጻነት የማያውቁ ነጻ አውጪዎች የሚል መጽሐፍ ውስጥ አይተው ከሆነ ደብተራ የሚባል ነገር በቃ በየፔጁ ነው የሚሰርባቸው። ደብተራዊ አስተሳሰብ፣ ደብተራዊ ምናምን፣ ደብተራዊ ማነብነብ፣ እውቀት የመከነ በቃ እውቀት እሱ ከተማረው ዲግሪ ውጪ እውቀት ኢትዮጵያ ውስጥ የለም። የኢትዮጵያ የፊውዳል ስርዓትና የዘውድ አገዛዙ በዚሁ በደብተራ ምክንያት የመጣ ነው። ዲሞክራሲ አያውቅም። እንግዲህ እውነትና ፍጽምና ከብዙሃን ይመነጫል ብሎ ያምናል ማለት ነው ይሄ ሰው። አየህ፣ እንደዛ ካለ እውነት ክርስቶስን ያሰቀሉ ግፈኛ ነፍሰ ገዳይ ያስፈቱ ብዙሃን ናቸው። ጉዳዩ ብዙና ትንሽ የመሆን አይደለም። አንዳንድ ሰው ስለ እምነት ሲከራከር እንግዲህ አንተ በዚህ እምነት አንዲት ናት፣ እግዚአብሔር አንድ ነው፣ ጥምቀት አንድ ነው ስንል ታዲያ የሁሉ ህዝብ ሊኮነን ነው እንዴ ብሎ በዲሞክራሲ መንግስት ሰማያት መውረስ የሚፈልግ ትውልድ እጅ በማውጣትና በሰላማዊ ሰልፍ በመብዛት ቢሆን ኖሮ እግዚአብሔር ኖህን አጥፍቶ የጠፉትን ያተርፍ ነበር። ስምንት ሰው አትርፎ እኮ ዓለም የሞላውን የራሱን ፍጡር አጥፍቷል ከሱ ሲለዩ። እኛ መነሻውን መሰረቱን ይዘን መጨረሻውንም አውቀን ነው መሀል ላይ ትግላችን። ስለዚህ ነው የሚሳምርልን የነበረው። የመሀል ላይ ትግራችን ደግሞ በመንፈስ መነሻውና መጨረሻውን ያሳዩን፣ የዕለት የዕለት ኑሯችንን ደግሞ በቤተ መንግስቱ ቀብተው የሚያስመሩን አባቶችና መሪዎች ነበሩ። አሁን የተቸገርነው ምንድን ነው? መነሻውን ይዘው መጨረሻውንም ይዘው መሀሉን ለአሕዛብ ሰጥተው ወደ ፍርሃት ከተሸጋገሩ በኋላ
ቀኖና አስቀምጠው መመሪያ ከቤተ መንግስት የሚያመጡ ባለቆቦች መጡብን። እሺ ወደዛ መመለሰው አውቄ ነው። ምክንያቱም ትልቅነታችን የሚያጠፋ ሁኔታ እየተካሄደ ስለሆነ ለትንሳኤም እንቅፋት ስለሆነ ይሄ ጠባይ ለትንሳኤያችን እንቅፋት ስለሆነ ቤታችን ውስጥ የተፈጠረው ክደት ማለት ነውና የሌሎቹ ከኛ የሚለዩበት መነሻቸውን አያውቁም። መድረሻቸውንም ሞት አድርገውታል። በስፍሶ የሚቀሩ ስለሚመስላቸው ከሆድ በላይ ማሰብ አለመቻል የሽሚያ የቁማርተኝነት የተንኮል የወረራ የክፋት የሰው ልጅ ዕውቀትና ድካም ሁሉ የመደምሰሻ መሳሪያ አድርጎ እስከ መስራት ትልቅ ቦምብ ለምሳሌ ሰው ሁሉ እንደኛ ቢያስብ ትልቅ ቦምብ አይሰራም። መርፍ አይሰራም። አውቶማቲክ አይሰራም። የሰው ልጅ በሙሉነት ይለካ ዘንድ ፊት ለፊት ነው ለእውነት የሚገጥመው እንጂ ከሩቅ በመሳሪያ አይቶ በድሮን ወይንም በሚሳይል አያደርገውም። አይሰራምም። ለምን? ንጹህ ህፃን ንጹህ ሰው ይሞታል። ጦር ሜዳ ያልመጣ ሰው ይሞታል ይላል። ይሄኛው ጉዳይ አይደለም። ማጽዳት ነው የሚፈልገው። ልክ አሁን አብይ ፍኖተ ሰላም ሄዶ ገበያ መሀል በድሮን ሰው እንደፈጀው። ይሄ አሁን የኛ አይደለም። የኛ አእምሮም አይደለም። የኛ አስተሳሰብም አይደለም። ይሄ አስተሳሰብ የኛ ዝርያ የለውም። ዲቃላ ነው። ከሌላ ቦታ የመጣ ነው። እነዚህ አሁን ኢትዮጵያን የሚያምሱ ሰዎች በሙሉ በስጋ ኢትዮጵያውያን፣ በአእምሮ ባዕዳን ናቸው። መነሻና መጨረሻቸውን አያውቁም። ለእነሱ ትልቅ ነገር ነው መናፈሻ አድርገህ ሰው እያከበረህ መጠጥ ጠጥተህ ሰው አጨብጭቦልህ ቤተ መንግስት ሰርተህ ጎበዝ ተብለህ ባላጀራይዝ ያረኩት ንግግር አድርገህ በዛ ቀን ተጨብጭቦልህ በቃ እንዲህ አይነት ጊዜያዊ መሀሉ ላይ አይደለም የምትኖረው። መነሻና መጨረሻ ስለማታውቅ መሀሉ ላይ መድመቅ ትፈልጋለህ። ስለዚህም ታታብሃል። ከአንተ የተሻለ ነገር ሁሉ ማጥፋት ትፈልጋለህ። ለዚህ እኮ ነው የኢትዮጵያን ቤተክርስቲያን ለማጥፋት እንቅልፍ ያጡት። ደግሞ ሰክሲድ እያደረጉ ነው። ይገርመሃል፣ ትግራይ መጀመሪያ ለዩት ከኢትዮጵያ አይደለም የለዩት፣ ከመንግስት እግዚአብሔር ነው የለዩት። ከኢትዮጵያ አይደለም የለዩት፣ ከመንግስት እግዚአብሔር ነው የለዩት። ይህንን መለየት ደግሞ አይቶ ተው የሚል የመሃሉ ሲኖዶስ እንኳን አጣ። ድርድርና እርቅ ይልሃል። በእግዚአብሔር ቤትና ቀኖና ተደራዳሪ ማን ወከለው? ጥበቃ ብቻ ነው የተወከለው። ጥበቃ ብቻ ነው፣ ድርድር አልተወከለም። አይችልም። ሰው የሚደራደረው በንብረቱ ነው፣ ሰርቶ በላቡ ባገኘው። ክርስቶስ በደሙ በዋጀኝ በሰጠኝ የመዳኛ የክህነት ቁልፍ ላይ የሚደራደር ሰው የክርስቶስ ጠላት ነው። አየህ፣ መሃልና መጨረሻን እናውቅ ነበረ። አሁን ግን ጠፋብን። በቤታችን እንኳን ጠፋ፣ እንኳን በቤተ መንግስት ተካርን ማለት ነው የክርስቶስ ልጆች። እና እኛን ልዩ የሚያደርገን ሁለቱን መጨረሻዎች ማወቅና መሃሉን በዛ ህግ መምራት መቻላችን ነው። በመላምት አንመራም። በአንዲት ነጠላ ዲግሪ ወይንም አይሮፕላን ትዝ ይለኛል በመለስ ዜናዊ በህይወት እያለ ነፍሱን ይማረውና አፈጉባኤው ተሾመ ቶጋ ሀገር በፌዴራል እንዴት ብዝሃነት እያላት በፌዴራሊዝም እንዴት ህንድ ዲሞክራቲክ ሀገር ሆነች? ልምድ እንውሰድ። ከዛ በፌዴራል እንዴት ብዛሉ ንግግር ያደርጋሉ እና ቃሉን በትክክል አላስታውስም። የህንድ ፌዴራሊዝም ከኛ የሚማረው ብዙ ነገር አለ ይላል እዛ መንግስት ምክር ቤት ውስጥና ሳላውቅ ሳውቅ ሳኩኝ እና ሰው ነበረ ቴሌቪዥን እያየን እና እብድነ እንደ ምን ያስቀሃል አለኝ። አይ 5000 ዓመት ተሰርቶ የኖረን አገር አይሮፕላን ተሳፍረህ ለዛውም ሱፍና ዊስኪ ገዝተህ ስትመለስ ልምድ ታመጣላታል። ያው በዲግሪ ስትቀሰፍ የምትሆነው ትዕቢተኛ ነው የምትሆነው። በዲግሪ ልክ ነው ዓለምን የምታየው። ታሪክን ተሰርቶ ተጠናቆ ያለቀውን ቤት ልክ እነሱ በእነሱ ዘመን ያደረጉት አዎ ዛሬ ኒው ዴሊ ሄዶ ጉብኝት አድርጎ ፓርላማ አብሮ ውሎ ሲመለስ ኢትዮጵያ እንዴት እንደምትተዳደር በቃ በአንድ ቀን ኤክስቼንጅ ቪዚት የልምድ ልውውጥ ኢትዮጵያን ደግሞ ልምድ አመጣላት ማለት ነው። ግን እዚህ ደብተራ ይሰድባል ደግሞ ታሪክ ጽፎ ያስቀመጠለትን ይባስ ብሎ እንደ ኦነግና እንደ ምናምን አይነቱ ደግሞ ፊደሉን አልፈልግም ብሎ ልጆቹ ከዛ ሀብታቸው እንዳይማሩ ከጋራ ሀብታቸው እንዳይማሩ እውነት እንዳያውቁ ካወቁ ባሪያ ስለማይሆኑት ዘር ስለማይሆኑ የቋንቋ ዘር አይሆኑም ስለማይሆኑለት ፊደል ይከለክላቸዋል። ፊደል ሰው ከፊደል ይጠላል። ከአንተ ጀርባ ያለው ቀለም እኮ አዲስ አበባ ብትሆን ያሰቅልሃል።
ساو كعلم يتطلع إن منشأنا مدرشة يقف بس هو محل عند أبدنا منور إن يأبدت سلطانية يأبدت إدغت يأبدت أمرار يأبدت أستاذرنا إن داو جزي وصلن سفا أرجن سلطان سايم سلمن النجا كرالن وده ليلا سو سفا عند نيرن غير يرسو ملابلو يشانيون ملكا ماي عند نجار لتأيكنا የአግራችን ውድቀትንና የኢትዮጵያን ትንሳኤ ምናይበታለን በመሃል ያለች አንድ ለመለያየት እንዲሆነ እንነጋገራለ ያቆምኩበትን ይዛለሁ በዚህ ጉዳይ ላይ ስለምንሄድ መነሻችንን ማወቅ መድረሻችንን ማወቅ መሃል ላይ መኖር የሚለው ነገር የሚያስማማ ነው አሁን የተበጠበጠ ነው መሃሉ ላይ ነው እንግዲህ እንደሚገባኝ ለምሳሌ እኛ ንጉሳዊ ስርዓት አሳጥተውናል سلطاني قطاج نو ده قط قطاج نو يال سلطان ما هبرسه ويمكثلو نو بلاو يا بعونو شابلو انداستالو ثمالة ثنو استلو ناني اتو اندارغا تشوس كي مينور بيت هاجر انجليز نو يمينورو نعيرجن انجليزي زي كن نتام مالو نا يميزم راوجن لزود سرعته نوارد ل لنيجستي توانا لنيجوسو ولارا ميزم راو أوروبا يا أوروبا كأنديل يسلت أني كونجو تورا يمتبالوا إنجليز بزودا في سرعت وستي على جنات براكيوم يانو النسو على لاي فترة ويسرعتن إن ياجن كم جمر يا جمر وين برنن نين تكون أجمع نبرن، كل من نبرن، أرلين دي ممر، ها؟ غرباوي كدامايا سالس الله سه، كنقص سلام منتك أرتو إميمات آ، دموع ملكس إديك أوي كنات يزن يمنمت أبت، يا سرعات متو متو سلساس الدستلاي قومام تو تلوتان، إيشي بيشاند نعكرن دث نعكرن ناندنيرنو، أوكاتو يمنلو، إثيوبيا أوي أوكاتنا، ديغري. Mereka degree asatan. Ia degree lulus cuma mohon acut, bukan dia teragam awal naik degree. Mereka degree asatan. Profesor nato asatan, diploma asatan. Ia Eropah itu ia termurt serat. Inyan, awak mahal lah ialah berbank kau siapa tan mereka lepas wasai justi seilau yang tergasai. Kadang-kadang tu sah natala negara dalam sah, ni awak sah ni. كانت كابات نتولد كنت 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 كاو تادرة شوكا ممكن يا توم يهتوبي أنا جستات عندك يكرسوس مسالة لمن سات سلمي مكرو بزي براديو منامني يتنا عكرو سنت الله كعب سنت ليش أمر الله بلا أراك كيلو أي كم توم سيفاش الروموس تاي كم توم يهدا لو تور ميدا سيفاش تور ميدا يهدا لو سلسي جانو هي ما أبره هيد بابا تو تاچو اللي ما أدري مالت نام عن دايرو بلانت لوالي بالة أنا مرض من نس نسي جمر نا عندما نبتدي ستاوك إرسو هداو كعالم مهرجاي كراكرولن إني أباربني نتن واقعلا لا لا نينكرولن بلاو شنيو أشوا أربني أشوا يانغ إذا كمية أشوا بفيت يا يوت سرائي تأشوا عند بيم بفيت أشوا سيرك فايت أوتا سيرك فايت أوتا دكار ما لعشان نفوت مني لك عشان نفوت يا أوت ألات بليلة تكنولوجي ماتو يسولي سيرك فايت أوتا ينيا سرائيل مو نج نملبسو شمّا نملبسو إتّاي الكرّك كماريت عين مساسل مUNIFORM يلّو نج نملبسو جبرين مدرن وتدرّو متان ينّيانو مدرن أي زارجوت نبرجانوه ثارة أسوني أيوت نجوس جم دانكجتو كذا League of Nations هداو إني أبرياتو هم مأبر مصر مصرّتكو يزي مأبر أبالات رسبر سايت تكابكو بس زالي مرز تتكام بعالم يتكلكك سلو نسو دس على كيو لمن يا أدواء بكالنو بتوكر لما جم راكزي نجس عشان نفبتن بكال يملا سونو بزوس هو إثيوبيانو إتعلينا نعشان نفي مسلول إثيوبيانو إتعلينا نعشان نفي مسلول عند سؤال إثيوبيانو إتعلينا نادل ما عشان نفوت
ኢትዮጵያውያን ያሸነፉት ሰውን ዝንጀሮ የሚልና የሚያበላልጥ ፍልስፍና ነው ያሸነፉት። ያ ፍልስፍና ሲሸነፍ ሬድ ኢንዲያንስን ጨምሮ ጨርሶ አሜሪካንን የመሰረተ አውስትራሊያ ሄደው እንግሊዝ ሁሉ ነው ሼክ ዲዮ ነው። ምክንያቱም ህገወጥነታቸው ገለጥንባቸው፣ ሰው ሰው ነው የሚለው መሰከርንባቸው። ለመጀመሪያ ጊዜ ሶማሊያ ውስጥ እኮ ሶማሌዎች በጣሊያንና በእንግሊዝ ለሁለት ተካፍለዋቸው ነበር። ሞቃዲሾ የነበረው ሄደው 6 ሰዓት በሶማሊኛ ዜና ተነገረ በቢቢሲ በሚሊክ የሚመራው ነው አሸነፈ የሚለው። ከዛ ሶማሌዎቹ ድልድይ ተሻገሩ፣ ነጮች የማይሄዱበት ማን ነው ጥቁሮች የማይሄዱበት መንደር ተሻገሩና ዘበኛ ከለከላቸው፣ ዘር በላና በጥፊ መቱት። ለመጀመሪያ ጊዜ ጥቁር በጥፊ ተመቶ ሲመታ ያየው ያ ፈረንጅ ያኔ ነው። ምን ሆናችሁ ሲል ነጭ እንደሚሸነፍ ዛሬ ሰማን። አሁን ይወለ ሊግ ኦፍ ኔሽንስ ሄዱ እሳቸው፣ ያን ሁሉ ነው እየተበቀሉ ያሉት። ስለዚህ እሳቸው እዛ ሲቆዩ ምን አሉ? ኦኬ ይሄን ሀገር ማትረፍ የምንችለው ይሄን የእነሱን ትምህርት ስንማር ነው የሚል ነው። ይሄን ሲወስኑ ትክክል ናቸው፣ ግን ምን ተሳሳቱ? በእኛ ትምህርት ላይ እንመስርተው ሳይሆን የእኛ እዛው ይቀመጥ የሚል ውስጥ ገቡ። ከዛ በኋላ በመንፈስና በስጋ ምድራዊን ሰማዩን አርጎ የሚያሳድገልን ያን ኢትዮጵያዊ መሰረት ነቀሉት ከዋናው መደበኛ ትምህርት ውስጥ ቆሎ ጫካ ውስጥ ገባሱ። ይሄኛው የባዕዱ አይሮፕላን ላያሰራል በአይሮፕላን ያስፈራራን አእምሮ አጥቦ የእነሱን እንድናመልክ አድርጎ ዲግሪ ሰጠን። ያ ነው የተቀሰፈ ዲግሪ የሚባለው፣ ከመሰረት የተነቀለ የራሱን የሚጠላ የውጭ የሚናፍቅ ነቅሎ ተከል ነባር ጠል አዲስ ናፋቂ ምንም የማያውቅ አዲስቷ ኢትዮጵያ ይልሃል እኮ አይደለም። አሁን ሰ አዲስቷ ኢትዮጵያ አዲስቷ ኢትዮጵያ ይላል። ምንድን ነው አዲስ? ሂዶን ነው አያውቅም። መናፈሻ ይመስለዋል፣ ረጅም ህንፃ ይመስለዋል፣ በቃ ይሄ ወይንም የሚጋጥ ወይ ስንዴ ይመስለዋል። ማየት አይችልም። የተለየ አይን ነው፣ አይ የተለየ አይን ነው። በዲግሪ ተወስዶበታል የምለው እሱን ነው እንጂ በራሱ ትምህርት ትምህርት ማለት እውቀት ነው፣ ለሰው ሁሉ የተሰጠ ነው። የአሜሪካ እውቀት የምን እውቀት የሚባል የለም፣ የሰው ልጅ ነው እውቀት። እኔ ይቀስፋል የምለው ምንድን ነው ያንም ሙሉ የሚያደርገውን ነገር ተጣልቶት አሳዶ በተውሶ ሲያመጣ ደግሞ ሙሉን ሳያመጣ በቁንጽልነት ታቢዮ ሳይማሩ ያስተማሩን ወገኖቻችንን ለማሰልጠን ይላል። ዘመዴ አልደረስክም ይሆናል እና እኔ ህፃኖኜ እኔ አንደኛ ክፍል አልገባውም፣ ገብቻለሁ እንጂ አንደኛ ክፍል አብዮቱ ሲፈነዳ የሰባት ዓመት ልጅ ነበርኩ፣ ስድስት ዓመት ሰባት ዓመት እና አንድ መዝሙር ነበረ፣ ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ፣ አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም እያለ ሄድና ከሶስት ሺህ ዘመናት እስራች ተፈታች ይላል። እንበላ ሃሌሉያ እሰየ ምስራች፣ ከሶስት ሺህ ዘመናት እስራች ተፈታች ይላል። ይሄን የሚሉት ዘጠነኛ ክፍል ያልጨረሱ የአዲስ አበባ ተማሪዎች ናቸው። ሀረር መጥተው ይህን የዘመሩልን ከእስር ሊፈቱን ነው የመጡት። በምን ዲግሪ እንኳን የላቸውም። ደግሞ እነዛ ዘጠነኛ ክፍል ናቸው። ህዝቡ ሁሉ ደደብ ነው። ከእስር የሚፈቱት እነሱ ናቸው። አንድ ደግሞ ሌላ መዝሙር አለ፣ ተራሮች ይደልደሉ ወንዞች ገደቡ ይላል። ደንቆሮ የሚስማ እውሩ የሚመልከት ምናምን አይነት ነገር ነው። ትክክል ላልሆን ይችላል፣ ግጥም አለው፣ ጉግል አድርገን እናገኘዋለን። ደንቆሮ ህዝቡ ነው። ድንቁርናው የሚያስለቅቀው የዘጠነኛ ክፍል ተማሪ ነው፣ የአዲስ አበባ ዩኒቨርሲቲ ነው። እነ ዋለልኝ የሚባሉ ተላላኪዎች ማለት ነው። አሁን እኮ ዋለልኝ ካምፓስ የሚባል አለ ወሎ፣ አሁንም ያደንቁታል እኮ። እና የዲግሪ መቅሰፍት የምለው እውቀቱን አይደለም፣ ግን ነባር እውቀትን ገፍቶ ያኛውንም ቆንጽሎ የማያውቀውን አዲስነት ናፍቆ የነባርነት ጠላት የሆነ እንደ ሽሚያውን ቆሞ ቀር ኋላ ቀር የቀድሞ ስርዓት ናፋቂ እንደሚሉት እነዚህ ቃላቶች ዝም ብሎ የመጡ አይደለም። የመቀሰፍ ምልክቶች ናቸው። ነባርነትን መጥላት የመቀሰፍ የበሽታ ምልክት ነው። የባዕዳን ባሪያ፣ የአእምሮ ባሪያ የመሆን ምልክት ነው። እሱን ነው የተቀሰፈ ዲግሪ የሚቀስፍ ዲግሪ ምለ ቅድም እንዳልኩ እኮ ዶክተር ዳኛቸው ነው አክሱም ወደ ላይ የተሰራው የስልጣኔ ነው ወደ ታች የተቆፈረው የውድቀት ነው ብሎ ይሄ ነው ዲግሪ ማለት
ኢትዮጵያ ድም ወም ባህር በር ያጣችሁ አረቦች ሰሜን አፍሪካን አስለመው አዱሊስን ይዘው ተከበል ተሰበርን በኋላ ነው እንጂ ክርስቲያን ስለሆነ አይደለም። ኢንተርናሽናል የሆነው ዳይናሚዝም ማሰብ አልቻለም ማለት ነው። አየ ዲግሪ እንዴት ነው የሚያደርግ? ምክንያቱም ሪሰርች ስሰራቆ ጥያቄ ተጠይቃል አለ ሪሰርች ኳስቸን የሚባል ከዛ ኤቭሪቲንግ ሪሜይን ኮንስታንት ሙቀቱም ፕሬሸሩም ኮንስታንት እዛው ስለ ሪሰርች ምሰራ አገርንም እንደ ላቦራቶሪ በነጠላ የሚያይ ዲግሪ ነው። በራስ ውቀት ላይ ካረከው ግን ይስልሃል ታይበታል አይን ይሰፋል በራስ ላይ ስትጨምረው የራስን ገፍተ ግን ስትሄድ በአዳን የከተቱልህን ያህል ጃኖይ ከዛ ስልጣኔ ከዛ መርዝ ከነሰነሱብን ለመብለጥ ብለው የጠሯቸው ኢየሱሳውያን ጃኖይን የሚገሉ ሰው አሰልጥ ነው ዘውድን አፍርሰው እነዚህን አውሬዎች ሰጥተው ነው የሄዱ። ዛት ይዘት ይሄ ነው ሳንሰለቱ ብዬ ነው ማስበው። ይብቃን ሌላ እንግዲህ እኔ ውለን ብናድር በእውነት በጣም ደስ ይለኛል። አድማጭ ተመልካቾቻችንም በቤታቸው ቁጭ ብለው ነው የሚያዳምጡ። ጥያቄዎችን አልጨረስኩም። አንድ ቀን ፈጥረንም እንቀጥላለን። የኢትዮጵያን ውድቀትና የኢትዮጵያን ትንሳኤ ማሳያዎችም ጊዜ ወስደን መነጋገር አለብን። ከዚህም ውጪ ሊቃውንቱ ራሱ አሁን የዘመኑም ሊቃውንቶች እነዚህ ባለ ዲግሪዎቹም ሆኑ ሌሎቹ ራሳቸውን እንዲፈትሹ ኢትዮጵያዊውንም እውቀት ደግሞ ይዘን መምጣት አለብን። እውቀቱን ስልጣኔውን በስነ ህንፃም በሁሉም መስክ የኢትዮጵያን